चालू करते रहे सुनता यो दाइते बताओ मैं सक्रांत लो एम प्रोग्राम बताओ आप सतब का ये पर है ना नज़ानत अगर हम ये चुन बताओ कब उस जो किसी पर फीड सतब के ना पर है ना बमजमरिया सिसलाम तलाश करते हाँ तक बरा चीज़ तो क्या है इन इन लियो ये होना प्रोग्राम ना मैं कहता था तब आप क्या चु ये कब पाच चु बमजला आलम मत गन्य तो क्या है ከሰላም ታይ በመከተል ዳዊት ይሄን ፕሮግራም በጣም ነበር መጣበቀው በጣም መጣበቀው ነበር ኢትዮጵያውያን አሁንም እንዲሰሙ ምን ፈልገው ድምጽ ነው ይሄ ዳዊት ትክክል ኦርቶዶክስ ወይተክርስቲያን አሁን ያለችበት ሁኔታ የሚያሳዝን ነው በጣም በውጭ አይደለም በውስጧ ውስጧ ባሉ ሰዎች የተለያየ ቴክኒክ ያለዋቸው ግን የሚጎዷት ከፍተራው የሚጥሏል ሰዎች ነው ያሉት በጣም ብዙ ሰዎች ናቸው ግን ቴክኒካቸው እዚህ ደረጃ ነው የማይባል ይደረሰባቸው የማይቻል ቴክኒክ ያላቸው ሰዎች ናቸው ብዙም ክርስቲያን የሚመስሉ ብዙም መንፈሳዊ የሚመስሉ ብዙም ለቤተ ክርስቲያን ተቆርቋሪ የሚመስሉ ነገር ግን ስራቸው ሌላ የሆነ በስሟ የሚነግዱ በስሟ ቀኝ ጉንጯን ስሟ አሳልፈው የሚሰጡ ሰዎች ናቸው የኦርቶዶክስ ተዋህዶ ቤተክርስቲያን የውጭ ተላት የላትን ባብዛኛው የውስጥ ነው የውስጡ ነው አሳልፎ እየሰጣት ያለው ከዚህ ውስጥ ደግሞ ዋናው እኔ ከበፊትም ስናገር የነበረው ዘመድኩን በቀለ መምህር ለማለት ይከብደኛል አይደለማ ተዋህዶ ቤተክርስቲያን ሰርተፍኬት ሰጥታኛለች እባካችሁ ስለ ሰርተፍኬቱ ስትሉ ካልከን ስለ ወረቀቱ ስል መምህር እላለሁ ግን ዳዊት ይሄን ነገር ስናገር አሁንም ውድ ኢትዮጵያውያን ይሄን ነገር ስናገር እንደ አመት እንዳታዩት እኔ በማስረጃ ነው የምናገረው ዘመድኩን በቀለን ከ1987 ጀምሮ የማቀው የባህታዊ ገብረመስቀል ተከታይ ሆነበት ሰዓት ከዋሻ ተክለሃይማኖት ጀምሮ የማውቀው ሰው ነው ብዙ ታሪኮቹን አውቃለሁ ግን ዛሬ ዘመድኩን በሰዎች ልቦና ጫፍ ላይ ስለደረሰ የሱ ያለበት ችግር ሊሰማ አልቻለም ኢቭን አሁን በተከስከው የቻይና ትልቁ የቁማር ድርጅት አስተዋቂ ሆኖ እንኳን ከአንድ መምህር የማይጠበቅ ይሄ ስህተት አይደለም ስህተት አይደለም ይሄ ክህደት ነው ግን አይናችንን ጋርዶታል እስቲ ለቤተክርስቲያን ተቆርቋሪ አድርገን ነው የምንወስደው እርግጥ ነው እነ ባጋሻውን ከቤተክርስቲያን አስወጥቷል በ ኑፋቄ ትምህርት በሚል ግን እውነት የኑፋቄ ትምህርት ነው ወይስ ሌላ ጉዳይ አለው የሚለውንም ማየት አስፈልጊ ነው ኤኒዌይ ከዋና ነገር ስጀምር አሁንም እንጠይቃችሁ እንዳመት እንዳትወስዱት ይሄ እንዳመት እንዳትወስዱት ይሄ ለቤተክርስቲያን ጉዳይ አስፈልጊ ለሆነ ጉዳይ ነው ይሄን ነገር ያቀረብነው እኛ ከዘመድኩን በቀለ በተለይ እኔ ምንም አይነት ግላዊ ችግር የለብኝም ምንም አይነት ግን ዘመድኩን በቀለ እየሄደበት ያለው መንገድ ቤተክርስቲያን የሚጎዳ ሀገርንም የሚጎዳ ነው ሁለቱንም የሚጎዳ አቅጣጫ ነው እየሄደ ያለው ልጁ በጣም በጣም ስማርት ነው የማፊያ ሲስተም ነው የሚጠቀመው ሲስተሞቹ በጣም ከባድ ናቸው ይሄ ደግሞ ከቤተክርስቲያን የወረሰው ነው ቤተክርስቲያን ውስጥ ያሉ ሰዎች በምድር ላይ ያለውን ክፉ ነገር ዋና ያዙ ቤተክርስቲያን ውስጥ ነው የሚገኙት ሙሰኝነቱን ስርቆቱን ምኑን ብትሉ ቤተክርስቲያን ያሉ ሰዎች ናቸው በዋናነት ያዙ ሰይጣን እንኳን እኔ ይህን አላውቀውም እስከሚል ድረስ እኔ እንጃ እኔ ይህን ነገር አላውቀውም ለእኔም አዲስ ነገር ነው እስከሚል ድረስ የተካኑ ናቸው በክፋት በጥሩ ነገርም እንደዛው በቅድስናም እንደዛው ስለዚህ ነገሬን ሳላበዛ ዳዊት ዘመድኩን በሁለት መስመር ነው የማየው ነኝ አው አው የሰማን ነው ሁሉም አድማጭ የተከታተለ የሰማን ያለው ቀጥል አው ዘመድኩን መምህር ነው ለምትሉኝ ያው መምህር ነው ግን ነጋዴ መምህር ነው ነጋዴ ቢዝነስማን ያ ከዘጠናዎቹ አመተምረስ ጀምሮ ንግድ ሲሞክር ያልተሳካለት ልክ እንደ ቤራዊ ሎቶሪ ይሞክራል አይሳካም ይሞክራል አይሳካም ያልተሳካለት ቢዝነስማን ነው ያልተሳካለት ነጋዴ ነው ዘመድኩን ምንድነው ማስረጃ ካላችሁ አንድ ባንድ እንመጣበታለን እናንተ ብቻ በጽሞና አዳምጡ ስድቡ
ነሽ በነ ምንዳይ ብርሃኑ በነ ይልማ በነ እንግዳውን ወርቅ በነ ቴዎድሮስ ዮሴፍ በተለያዩ መዘምራት ቤተክርስቲያን በመዝሙር ተጥለቅልቃ ነበረ። ይሄ ለቤተክርስቲያን ደስታው ነው። ለነ ዘመድኩን ግን ከባድ የሆነ የንግድ መስመር የተከፈተበት ነው። እችን ብቻ ነጥብ ያዙልኝ። የንግድ መስመር፣ የቢዝነስ መስመር። ወዲያው ገልገላ መዝሙር ቤት የሚከፈተ ማንም ሳይቀድመው ገልገላ መዝሙር ቤት መክፈት ቀላል ነው። በትንሽ ብር ትከፍታለህ መዝሙር ቤት። ማሳተም ግን መዝሙር ከባድ ነው። ማሽን ይጠይቃል። በዛን ጊዜ ዲፕሊኬት ማረጊያ ማብሻ፣ መዝሙሮችን ማብሻ፣ ካሴቶችን ማብሻ መሳሪያ ነበረው ዘመድኩን። ከየት ባመጣው ገንዘብ ካላችሁ ለወደፊቱ መርምረን እናመጣዋለን። ከሆነ ቦታ በሆነ ምክንያት ያንን ገንዘብ ሰርቆ ምናልባት ቅድሚያ ለወደፊት ይቀርባሉ ተብሏል። እኚህ ሰው ከቀረቡ ከእሳቸው በኋላ ልግባ ብዬ ነው። ያንን ገንዘብ አመጣ፣ ዲፕሊኬት ማሽን ያለው መዝሙር ቤት ከፈተ፣ ገልገላ መዝሙር ቤት። ያ መዝሙሮች ጠቅላላ እሱ ጋር ነበር የሚያሳትሙት። ቅድም የጠቀስኩላችሁ እነ እንግዳ ያዘ፣ እነ ይልማ ብርሃኑ፣ እነ ሉል ሰገድ፣ እነ ቋንቋይ ነሽ እና ሌሎቹም እሱ ጋር ነበር የሚያሳትሙት። ቢዝነሱን ያዘው። ከዛ በኋላ አሁን የበጋሻውና የዘመድኩን ጸብ ማን ነው የሃይማኖት የሚለው? ማን ነው የሃይማኖት የሚለው? ጸባቸው የቢዝነስ ነው። ዘመድኩን በዚህ መልኩ ሲንቀሳቀስ፣ በጋሻው ደግሞ ሲንቀሳቀስ የነበረው መዝሙር በመድረስ ግጥም በመድረስ ዘማሪያንን እየፈለገ በማምጣት ከተለያየ ቤተክርስቲያን ሰንበት ተማሪዎች እየፈለገ እያመጣ መዝሙር እየሰራላቸው መዝሙር እንዲዘምሩ ማድረግ። ለምሳሌ እንደ ማንጥላውን የምትባል ትንሽ የልጅ እንዲሁም እነ እዝራ የመሳሰሉ ዘማሪያን እሱ ደርሷላቸው፣ እሱ አምጧቸው ለዘማሪነት ያበቃቸው ሰዎች ናቸው በጋሻው። እና ከዚህ በኋላ በጋሻው ግን ከባድ የሆነ ከሱ የበለጠ የቢዝነስ ሰው ነበር። በጣም ከባድ የቢዝነስ ሰው ነጋዴ ነበረ በጋሻው። ማንክደው ነው፣ መምህርም ነው ነጋዴም ነው። እና ከዘመድኩን ጋር ግን ተጋጩ። ምን አጋጫቸው ካልከኝ፣ ይሄ ልጅ እያደገ እያደገ ሄዶ መዝሙር ማተሚያ ቤቱን ከፈተው። ማን? በጋሻው። ከዚህ በኋላ በፊት ሲያትሙ የነበሩት ዘማሪያን ወደ በጋሻው ግልብጥ ብለው መጡ። ከዚህ በኋላ ዘመድኩን ማኩረፍ ጀመረ። አዎ በጋሻው የኑፋቄ ትምህርት አያስተምርም ነበረ። ትምህርቱ በሐዲስ ኪዳን ላይ ያተኮረ ነበር በፊት። ለምንድን ነው በሐዲስ ኪዳን ላይ ያተኮረው ስል፣ ለምሳሌ የቅዱሳን ጻድቃን ሰማዕታትን ትምህርት አያስተምርም። ብዙ ጊዜ የሚያስተምረው ስለ ኢየሱስ ክርስቶስ ነው። አንዳንድ ያለፍሉ ስለ ማርያም ስለ መስቀል አላፍሉ። ለምን ካልከኝ በጋሻው ትውልዱና እድገቱ ደቡብ ነው። በፕሮቴስታንት እምነት አማኞች የተከበበ ነው። እዛ ጋር ፍትጊያ በፍትጊያ ያደገ ነው። ስለዚህ እኛም ክርስቶስን እናስተምራለን። ኦርቶዶክስ ተዋህዶ ቤተክርስቲያን አዲሱ ኪዳንን ክርስቶስን ታስተምራለች ሲል ከእነሱ ጋር ግብግብ የገጠመበትና በትክክልም ለካስ ተዋህዶ ክርስቶስን ትሰብካለች የሚለውን መንፈስ እንዲይዙ ያደረጋቸው እንዲያውቅ ያደረጋቸው ሰው ነው። በዚህ የተነሳ ትኩረቱ አዲስ ኪዳን ላይ ነው። በቤተ ክርስቲያን አስተምሮ የተለያዩ ሰዎች የተለያዩ መምህራን በተለያየ ትምህርት ላይ ነው ፎከስ የሚያደርጉት። ለምሳሌ አቋቋም፣ ዜማ፣ ቅዳሴ እየተባለ የቤተ ክርስቲያን ትምህርት አለ። በወንጌል ውስጥም አለ። ስለ ድርሳናት የሚያውቁ ሰዎች አሉ። ስለ ገድላት የሚያውቁ ሰዎች አሉ፣ እንደነ ዳንኤል ክብረት። እንዲሁም ደግሞ ስለ አዲስ ኪዳን ብቻ ደግሞ የሚያውቁ ሰዎች አሉ። እና ይሄ የትምህርት ክፍፍል አለው። ቤተክርስቲያን ያስተምሯ ሁኔታ ይህም አለ። መምህራኖቿን በዚህ ታዘጋጃለች። ግን አሁን ለዘመድኩን በጋሻው እንደ መናፍቅ ታይቶ ስለቀረበ አሁን ህዝቡ በጋሻው እንደ መናፍቅ አደረገና አየው። ራሱ ዘመድኩን የሰራው ስራ ነው። በቃ በዚህ በቢዝነስ ስለበለጠው በዚህ አታክ አደረገው። መጨረሻ ላይ እንደምንም ብሎ ገፋፍትሮ ገፋፍትሮ አስወጣው። አሁን እዚህ ጋር ስንመለከት በጋሻው እሺ ኑፋቄ ነው ይውጣ፣ ግን ይዞ የወጣቸው ህፃናት፣ ወጣቶች፣ የተዋህዶ ልጆች ሺ ናቸው። አቡነ ጳውሎስ ቴክኒከኛ ናቸው። የልጁን መንገድ አይተው በጥበብ ነበረ ያስቀመጡት። ነገር ግን ዘመድኩን ቸኩሎ በጋሻውን ገፋ ብሎ በጣም ብዙ ሺህ ምዕመናን ከቤተ ክርስቲያን ራቁቷን አስቀርቷል። ብዙ ወጣቶች ተከትሏቸው ሄዷል። እሱንም አሰግድንም። እኔ ለበጋሻው ተቆጭቻለሁ። የዘመድኩን ስራ ለቤተ ክርስቲያን ጉዳት ነው። ከዚህ ነው የምጀምረው። ከዚህ በኋላ እየሰማኝ ነው አለም? አዎ አዎ፣ እየሰማ ነው። ከዚህ ይጀምራል።
ነው ግን ወደ አስተምሮ አደረገው ህዝብ አመነው በቃ ጀግና ተባለ በጋሻው ገፍትሮ ያሰጣ ተባለ በጋሻው ሲወጣ ግን ብዙ በጎች አብረው ወጥቷል ብዙ የኦርቶዶክስ ተዋህዶ ቤተክርስቲያን በጎች አብረው ወጥተዋል ለዚህ ነፍሳት ተጠያቂ ነው በጋሽ ማን ነው ዘመድኩን በቀለ ምክንያቱም አቡነ ጳውሎስ የመስቀሉ ስር ቁማርተኛ ብሎ መጽሐፍ ጽፎባቸው እሳቸው ቀስ ብለው ነው ማባረር ተስኗቸው አይደለም ቀስ ብዬ አስወጣለሁ ችግር የለም ብለው አባብለው ይዘውት ነበረ ለምን ከወጣ የታወቀ ነው ብዙ ወጣቶች ይዞ እንደሚወጣ ስላወቁ እሳቸው በጥበብ ነበር ያዙት እሳቸው ከሞቱ በኋላ ሜዳው ግልጥ ስላለ አሁን ተመቸው በርግጥም ስትመለከት አሁን እዚህ ጋር ጀግና ነው ይሏል አዎ ዘመድኩን ጀግና ነው በጋሻውን አስወጥቷል በጋሻው መውጣቱ አይደለም ከቤተ ክርስቲያን ችግር ዋናው ፖይንቱ ይዟቸው የወጡት ደበቆች መልሳ ታገኛቸዋለች ወይ ኦርቶዶክስ ተዋህዶ ቤተ ክርስቲያን ይሄ ነው ዋናው ነጥብ ስለዚህ ዘመድኩን ጠው በገንዘብ ነው በንግድ ነው በንግድ ጣሉት ከዚህ የተነሳ እንደ ቂም ወስዶ በጋሻውን አስወጣ ቀጠለ ደግሞ አሁን ቅድም የገለጽከው እኛ ጧት ጧት የጧት ፀሐይ የምንለው የምስራቅ ጮራ የምንለው ኢየሱስ ክርስቶስን ነው ኢየሱስ ክርስቶስ የምስራቅ ፀሐይ የምንለው ሁልጊዜ ጠዋት የሆነ እሱ ጋር እሱ ማንን አለ የቻይና ቁማር ቲያሽን ጠዋት አለው ሁልጊዜ ጠዋት ነው ቲያሽ ጋር ተመልከት መምህር ሆኖ ይህን የቁማር ድርጅት ያስተዋወቀው ለምን ካልከኝ ዘመድኩን በቀለ ባለጸጋ መሆን ይፈልጋል ዘመድኩን በቀለ የፎቅ ባለቤት መሆን ይፈልጋል ዘመድኩን በቀለ እንደ ሌሎቹ የቤተክርስቲያን አድባራት ርዕሰ አድባራትና አስተዳደሮች በገንዘብ ሀብታም መሆን ይፈልጋል ባለንብረት መሆን ይፈልጋል ነገር ግን አልተሳካለትም የቲያሽ ወይም የቻይና ቁማር ድርጅት እንኳን አስተዋቂ ሆኖ አልተሳካለትም እና ከዚህ የተነሳ አሁን ከዛ ሄደ ቀጠለ ወደ ስደት ነው ያመራው ወደ ስደት ነው ያመራው ተመልከት ጀርመን እንደምናውቀው ከባድ ሀገር ነው ለስደተኞች የሚመች ሀገር አይደለም ነገር ግን ወደዛ ተሰደደ እዛ ተሰዶ ግን ምንድን ነው የሚሰራው ካልከኝ የሚሰራውን ደግሞ የምናየው ነው ግን እስቲ እሱ መልካም ቢሆን ኖሮ እንደ ሌሎቹ መምህራኖችና መዘምራን አሜሪካ ወይ ካናዳ ይሰደድ ነበረ አየህ የእግዚአብሔር ስራ ተመልከት እሱም ቤተሰብ ሰፈር እንዲያደርግ ነው ያደረገው ጀርመን እኛ ጓደኛ አለን ዳዊት አንተ የምታውቀው የእኛ ጓደኛ አለ አይደለም እንዴ ስሙን አልጠቅስም ከአንተ ጋር ይጣለው አዎ አውቃለሁ ጀርመን ሰፈር አድርጎ 10 አመት ቆይቶ እንደገና እንግሊዝ ገባ አዎ ጀርመን ሁሉንም እንደ ደቡብ አፍሪካ ነው አልኮ ጀርመን ተመልከት አሁን የሱን ባልንጀሮች የዘመድኩንም ብትመለከት እነ ዘማሪ ይልማ እነ ቸርነት እነ ቸነሰነ አሜሪካን ያሉት ሌሎቹ እየተመላለሱ ይነግዳሉ ያገኛሉ ገንዘብ እነ ምህረታ ቢፈልጉ እንግሊዝ ቢፈልጉ ካናዳ እየዞሩ ይሰራሉ ገንዘብ ያገኛሉ እነ ቴድሮስ ዮሴፍ ዘማሪ በየአለማቱ እየዞሩ ይሰራሉ እሱ እድል አልገጠመው ለምን ክፉ ስለሆነ የቤተ ክርስቲያን ጥላት ስለሆነ እንደኔና እንዳንተ ልክ እንደ ኬንያ ስደተኛ ሰፈር ያደርጋል እዛ ጀርመን ተቀምጦ መሆን አልነበረበትም ግን ቢሆን ኖሮ አሜሪካ ተቀምጦ ካናዳ ተቀምጦ ጥሩ ኑሮውን እየኖረ ቤተሰቦቹ ሳይሰቃዩ መልካም ኑሮ ይኖር ነበር ግን ክፉ ስለሆነ ለሀገርም ለኦርቶዶክስም የማይጠቅም ሰው ስለሆነ ነው እዛ ያለው አሁንም ያለበትን መስመር ማየት አለብን አሁን ይህን ላቁምና ከለውጡ በኋላ ያለው ነገር ልንድንመለከት ፈልጋለሁ ከለውጡ በፊት እንግዲህ እውነተኛ እሱ የተዋህዶ ልጅ ቢሆን ኖሮ እውነተኛ የተዋህዶ ልጅ ቢኖረው ከለውጡ በፊት ሊጮበት የሚገባ ቤተክርስቲያኗን ከፍተኛ አደጋ አለ የመጀመሪያው አደጋ ምንድን ነው መሰለህ የቤተክርስቲያኗ ሙሰኝነት እንዲሁም ደግሞ በየአድባራቱ ዙሪያ የሚሰሩት ሱቆች የሚነገሩት ንግዶች አንድም ቅር ስለነሱ አይናገርም ራጉዌል ብትሄድ የንግድ ቦታ አሉ ሱቆች አሉ የሱቆቹ ባለቤቶች ቄሶች አሉ ደብረ አስተዳደሮች አሉ ቁርአን እንደዚሁ ነው ሳሊተምር አዲስ አበባ አድባራት ብትዞ ዙሪያው ቅጽሩ ዙሪያ ሱቅ አለ ስለ እሱ አንድ ቅር አይናገርም ስለ ቤተክርስቲያኑ ሙሰኝነት አይናገርም እሱ ብቻ ታድሶ እያለ እንደውም በውጭ ያለውን ሲኖዶስ በዛን ጊዜ አንገት እያስደፋ ሙሉን ታድሶች ናቸው አቡነ መርቆሬዎስ ሳይቀሩ ሊቀ ጳጳሱ ሳይቀሩ ስም እያጠፋ የኖረ ሰው ነው ይሄ ለኦርቶዶክስ ጠቅሟለ የምትለው
አንጠቀም ለምን አየናቸው አገኘናቸው አቡነ መልኮሪያስም ታድሶ ነው አልተገኝም እንዶ ባርመሞ የሚኖሩ ጸሎተኛ ድምጻቸው የማይሰማ ጸሎተኛው ነው ተገኝ እና አባታችን አቡነ ባርናማስ የቀድሞ አባ ወልደትንሳይ እግር እግር እየተከተለ ጴንጤ ነው ሲላቸው የነበረው ዛሬ አዲስ አበባ ገብተው እሳቸውን በጸሎት ይተጋሉ ይኸው ኦርቶዶክስ ሊያገለግላሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ጴንጤነታቸውን ብታውቅ ኖሮ ታወግዛቸው ነበር ተመልከት የስንቱን ስም እንዳጠፋ የሰውዬ ግን የተከተሉት ሰዎች ነበሩ ዛሬ ይፈሩ ዛሬ ጳጳሳት ተሐድሶ የተባሉ ኢትዮጵያ ውስጥ ገብተው ስንት ስራ እየሰሩ ያንተ የንስሐ አባት አባታችን ብፁዕ አባታችን ዲዮስቆሮስ ናቸው ማናቸው ብፁዕ አባታችን ያንተ ንስሐ አባት ካናዳ አሁን ሶማሌ ክልል ገብተዋል ኢትዮጵያ መቃሪዎስ እሳቸው እሳቸውንም ቢሆን በተሐድሶ ስም ታርጋ ለጥፎባቸው ነበር በአጠቃላይ ውጭ ሲኖዶስ ያሉት በሙሉ ተሐድሶች ናቸው የኦርቶዶክስ ተዋሕዶ ቤተክርስቲያን አካል አይደሉም ብሎ ያወጀ ሰው ነው ከለውጡ በፊት ታርጌቱ እሱ ነበረ እኔ ምን አሁን ቆይ እስኪ ስንታየው አሁን እኔ አንድ ሰሞን የምታስታውሰው ነገር አብይን በጣም እንደውም በአብይ ጉዳይ የጠላችሁ ኢትዮጵያኖች ካላችሁ የራሳችሁ ጉዳይ አብይ ማለት እንደዚህ እንደዚህ ነው ልከተለዋለሁ ሲል አብይ ጋር እንዳለ ሆኖ ሲቆይቶ ዛሬ ተገልብጦ አብይ ካልተገደለ አብይ ወንጀለኛ ነው አብይ እንደዚህ ዛሬ እንኳን የሰራው ቪዲዮ ላይ የተወሰነ ሰምቼው ነበረ በእምነት ቤቱን ይህ ኦርቶዶክስ ሞተሃል ኦርቶዶክስ ተቀብረሃል ማለት ነው እንዳለ ኦርቶዶክስን ፕሮቴስታንት ሞላው አብይ ጴንጤ ነው ለማ ጴንጤ ነው ሽመልስ ጴንጤ ነው ምናምን ጴንጤ ነው በከእምነት ጋር እዛ ውስጥ ስንት ኦርቶዶክሶችን አንድ አልጠራም ስንት ሙስሊሞችን አልጠራም ኦርቶዶክስ ተሸጣለ ፕሮቴስታንት ሰጣለች ብሎ ትናንት ከእስልምና ከና ክርስቲያን ጋር የነበረውን ጦርነት ዛሬ ቀይሮት እንደገና ደግሞ ኦርቶዶክስና ፕሮቴስታንት እንዲጣላ ዛሬ ራሱ ይሰብክ የነበረው አብይ ጴንጤ ስለሆነ ኦርቶዶክስን ገደላት ብሎ ነበር ዛሬ ላይ የሚሰራው በጣም አሞኛል ነው ይሄ ሰውዬ ምንድን ነው መጨረሻ ላይ የሚፈልገው? ትናንት ሰላም የነበረው ሰውዬ ዛሬ ተገልብጦ ይሄን ሲል ምንድን ነው ለአንተ የሚያሳየ ይሄ ነገር? እስኪ ንገረኝ። በጣም ጥሩ ያለ ዳዊት፣ አሁን ይህንንም ቅድም ነገር ያለው በሁለት ከፍዬ ነው ማየው ያለው። አንደኛ ከለውጡ በፊት ከለውጡ በኋላ እንቅስቃሴው፣ ሰውየው የማፊያ ስራ በጣም የማይታወቅበት ሰው ነው። እውነቴ ነው የምልህ እንደው ቅድም ከጀመርኩት እስኪ ስለ ዋልድባ አባቶቻችን መከራና ስቃይ አንድ ቀን ሲናገር ሰምቶ ታውቃለህ? ደምሱ እየተገታተል አንድ ቀን ተሰምቶ ይታወቃል? ዋልድባ አባቶቻችን ዋልድባ ሲታረስ አንድ ተናግሮ ያውቃል? እሱ ብቻ ሌሎቹም ቢሆን ተናግሮ አያውቅም። አሁን ለቤተ ክርስቲያን ተቆርቋሪ ከሆነ በእነኚህ መስመሮች ውስጥ አልፏል ወይ? ያለፈው በዛን ጊዜ አባቶችን አንገት በማስደፋት ነው። አሁን ባልከኝ ከለውጡ በኋላ የመጡ ነገሮች ናቸው። ከለውጡ በኋላ አሁንም ጀርመን ተቀምጦ ሲስተማቲካሊ በሆነ መልኩ ህዝቡ ላይ ገንዘብ ማግኘት ነው። ነግሬያለሁ፣ ይሄ ሰው ገንዘብ ይፈልጋል፣ ገንዘብ ማግኘት በጣም ይመኛል። ነገር ግን አይመጣለትም። የሚገርመን አሁን አይታው ከሆነ እኔ የኢትዮጵያ ትንሳኤ እስኪመጣ ድረስ ሱሬን አላወልቅም ብዬ ነበር፣ ጸጉሬንም አላጭም ብዬ ነበር። ነገር ግን ልጆቼ አስገደዱኝ አለ። ዩቱብ ሊገባ ሲል ዩቱብ ልትገባ ስትል ጸጉርን መላጨት አለብህ፣ ንጹህ መሆን አለብህ። ለዛ ነው ልጆቹ አስገድደውት አይደለም፣ ልጆቹ አስገድደውት አይደለም። የኢትዮጵያ ትንሳኤ ከሆነ እኮ ቃል ነው አለ እንዴ? አይደለም ልጅ፣ ምንም ማን ያስገድድ አይገባም። የኢትዮጵያን ትንሳኤ ማየት አለብኝ ካል የኢትዮጵያን ትንሳኤ ማየት አለብኝ ነው። እሱ ግን ለዩቱብ ስለተዘጋጀ ዩቱብ ላይ ደግሞ ቢዝነስ መክፈት ስለፈለገ ይህን ስለ ከበፊትም ጀምሮ እነ ዮኒ ማኛ ኮምፒውተሩን ምኑን እንገዛላለን ግባ ሲሉ ስለነበረ ይሄ ምክንያት ነው ያደረገው። ይኸውልህ ልጁ በጣም ስማርት የሆነ ሰው። እኔ ከአሁን በኋላ እድሜ ሄዷል፣ ወደ ሞት ነው የሚሄደው፣ ጉድጓዱም ተምሷል፣ ሁለት ክንድ የሆነ ጉድጓድ ይጠብቀኛል፣ የትኛው ጊዜ ነው እያለ ልክ የ85ና የ70 ዓመት ሽማግሌ አድርጎ ራሱን ያወራል። ልክ በቃ ሞት እንደቀረው እና ገንዘቡ ምን ያደርግልኛል አይነት ነው። እኔ ኦርቶዶክስን ጠቅሜ ረድቼ ሊድ ባይ ነው ወይ? 40 ምናምን ዓመት ልጅ ይሄ ሊያወራ ይችላል ወይ? አይደለም። ይሄ ሰዎችን የማስጠሚያ ዘዴ። እሱ እንደነ በጋሻው ሀብታም መሆን ይፈልጋል። ኢትዮጵያ ውስጥ ተወዳድሮ ፌል አድርጎ ነው። ጓደኞቹ በሙሉ ቻላቸው፣ ግራውንድ ፕላሷን ግራውንድ ፕላስቱ አላቸው። ይሄ ነው ፖይ አዲስ አበባ ውስጥ እንደፈለገው ተንፈላሰው ይኖራል። በሙሉ ዘማሪው፣ ሰባኪው ሁሉ እሱ ስፔስ ላይ ወደቀ። አልሆነለትም፣ አልተሳካለትም። ቅድም የሳትከው ያሳት
ላውራው ነበር ቀደም ከኛ ገርም ታሪክ ያለው ሰው ነው በጣም በጣም ሰዎች ግን አሁን ይከተሉታል የሚከተሉት ደግሞ እነማን ናቸው ካልከ እቺ በሽሻ የነወዘች አረብ ሀገር ያለች በሽሻ የነወዘች እግዚአብሔር ለማታ ነጥራ ለብሳ የምትመጣ ሁድ ሁድ ከዛ ውጪ ይወጣል እንኳን እግዚአብሔር ማታስገዛ እሱን የምታመልክ ቤተክርስቲያን ስንት ስርዓቷን እንኳን ጠንቃ ማታው አማደ ሚስጥራ ስንት ናቸው ብትባል ማታው ብሉይ ኪዳን አዲስ ኪዳን ለይታ ማታው አቡነ ገብረ መንፈስ ቅዱስ ምንድነው ዜግነታቸው ብትባል ማታው አርሴማ ቅድስት አርሴማ ቅድስት አርሴማ ቅድስት ምንድነው ዜግነቷ ምናዊ ነች ሰማዕትነቷ በምንድነው ብትላት ማታው እነኝ ናቸው የሚከተሉት ምንም የማያውቁ ሰዎች ለምንድነው ታዲያ መነኮሳቱ ቀሳውስቱ ይህን እያወቁ ዝም የሚሉት ካልከኝ የቤተ ክርስቲያን ችግር ከባድ ነው ብዙዎች በችግር አልፏል ብዙዎች ደግሞ የቤተ ክርስቲያኗ ውስጥ ሙሰኞች ናቸው በቃ ምን ልበል ሚስጥራቸውን ስለሚያውቅባቸው አይናገር ምንም አይናገር ሚስጥራቸውን ስለሚያውቅ አይናገሩትም እነሱ ጭራሽ አይነኩትም ለምን ሚስጥራቸውን ይጎለጉላል ወይ ሙሰኛ ይሆነ ወይ በስሙ ፈቅ ያለ ወይ መኖክሴ ሆኖ ቤት ይኖሯል ወይ መኖክሴ ሆኖ ባንኩ ሲሆነ ጋ ይኖራል በዚህ የተነሳ አይናገሩትም ሰት ሚስጥራቸውን ስለሚያወጣባቸው ይፈሩታል አሁን ይሁን ስንት በጣም ትልቅ ማጣለ ነው ለጠያቄ ጥያቄ ሰዎች ይጠራ ባለፈው ልጆቼ ካምፕ ሊገቡ ሲሉ ካምፕ ሊገቡ ሲሉ የጀርመን መንግስትን ካናገሩ ሰዎች ብፁዕ አቡነ ማቲያስ ፓትርያርክ ናቸዋል ተመልከት አቡነ ፓትርያርክ ለሱ የጀርመኗን ፕሬዝዳንት መሪ ሲጠይቁ ለሱ ብለው ብዙ ጊዜ የሚነግርን ትልቅ ሰዎች ነው አሜሪካን አልገር ያለው ኮንግረስ አንድ ኮንግረስ ሰው አናግሮኝ ይላል አውሮፓ ውስጥ በህግ የሚታወቅ ሰው አናግሮኝ ይላል ይህን የሚጫወተው ጨዋታ ዘመድኩን ውለው ከትልቅ ሰዎች ጋር ነው ከኢንጂነሮች ጋር ነው ከህግ አዋቂዎች ጋር ነው ከመንፈሳዊ አባቶች ጋር እንዲባል ነው እሱን ያላናገረው አብይ ብቻ ነው በአለም ላይ ትራምፕ ብቻ ነው ያላናገረው ሁሉም አናግሮታል በሱ እንዲህ ያለ ነው ሰዎችንም እንደ ራሱ እንደ ትልቅ አድርጎ የሚወስደው ሰዎችንም